አያሌ ዘመናትን የኢትዮጵያን የአየር ክልል ሉዓላዊነት ሲያስጠብቅ የቆየው የኢትዮጵያ አየር ኃይል በዘመናት መቀያየርና በመንግስታት መፈራረቅ ሳቢያ ከነበረበት መፋዘዝና ጨርሶውኑ መዘጋት በፍጥነት ያንሰራራው ከለውጡ መንግስት ወዲህ ነው ይላሉ የኢትዮጵያ አየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳም። 90 ዓመታት ገደማን ያስቆጠረውን ይህንን ተቋም ዘመኑን የሚመጥንና ጊዜውን በሚዋጅ ቴክኖሎጂና የሰው ኃይል በማደራጀት ረገድ ስር ነቀል የአስተሳሰብ ለውጥ እንደተደረገበት ነው ሌተናል ጀነራል ይልማ መርዳሳ የተናገሩት። ነባሩን አሁን ከሚፈለገው አስተሳሰቡን መቀየር ከፖለቲካ ከሃይማኖት ገለልተኝነት ከብሔርተኝነት እንዲጸዳና አንድ ለአንድ ሀገር ብሔራዊ ሉዓላዊነት የቆመ ሰራዊት ለአንድ ለህገ መንግስት የቆመ ሰራዊት እንዲሆን የማድረግ ስራ በከፍተኛ ሁኔታ ሰራ። በከፍተኛ ሁኔታ እሱም እዛው እንዳለ ደግሞ የሙያ ክህሎቱን ነባሩን ራሱ የሙያ ክህሎቱን ደግሞ በፍጥነት የማሻሻል ስራ ለምሳሌ በኢትዮጵያ አየር ኃይል ሌቨል 5 7 9 የሚባሉ ስልጠናዎች አሉ። ቴክኒሻኑ ከደረጃ ደረጃ እየተሸጋገረ በሙያ ልምዱ በከፍተኛ ደረጃ እንዲያድግበት። ይሄ ቆሞ ነበር። ሌቨል 5 አይሰለጠንም ነበር፣ ሌቨል 7 አይሰለጠንም ነበር፣ ሌቨል 9 አይሰለጠንም። ሰው ዝም ብሎ ጊዜውን ጠብቆ ነው የሆነ ማዕረግ የሚያገኘው እንጂ በስልጠና ሂደት አይደለም። እሱን ራሱ ስታብሊሽ አረግ ነው በስነ ስርዓት ካሪኩለም ተቀርጾ ዶክመንት ተዘጋጅቶ ፈተና ተዘጋጅቶ በተግባር የተደገፈ ስልጠና እንዲወስድ ነው ያደረገው። አየር ኃይሉ በስልጠና ትጥቅ በአብራሪ ዲሲፕሊን የወደፊት የአየር ኃይል ሆነው የኢትዮጵያን ሉዓላዊነት የማያስደፍሩ ተቋምን ለመገንባት በተደረገው ጥረትና በተሰራው መጠነ ሰፊ ስራ የለውጥ እንቅስቃሴ ውስጥ የራሱን አቅም በከፍተኛ ደረጃ እየገነባ ስለመምጣቱም ይናገራሉ። የመጀመሪያ ደረጃ ጄት ማሰልጠኛ መግዛት አንችልም፣ እንግዛ ብንልም ጊዜው የለንም። ሶ ከአምራች ድርጅት ጋር በመግባባት ወይ በስምምነት በመፍጠር ኦቨርኦል አፕግሬድ እና የላይፍ ኤክስቴንሽን ስራ እንዲሰራ አደረገ። ከአናሎግ ወደ ዲጂታል ቀየርን። ከአናሎግ ነው የነበረው ወደ ዲጂታል ቀየርን። በአጭር ጊዜ ውስጥ እነሱንም ከፋብሪካን ተሰርቶ እንዲወጡ አደረግን። አሁን እነሱ በራሪዎቻችን እየሰለጠኑበት አሁን ነገ የሚመረቁበት አንዱ በሱ ነው። የቪአይፒ ሄሊኮፕተርም አልነበረም ባይዘ ሁሉም ዳውን ነበር። ሶ እሱንም በፍጥነት ከአምራች ድርጅት ጋር በመስማማት እና በመፈራረም ወደ ቶሎ ተሰርቶ እንዲወጡ አደረግን። አሁን የምታያቸው እነዚህ ሄሊኮፕተሮች በሙሉ ምናልባት ከሁለት ወር በፊት ከፋብሪካ የወጡ ናቸው። ሌሎችም አሁን ቀጥሎ የሚወጡ አሉ። የኢትዮጵያ አየር ኃይል በአሁኑ ጊዜ የትኛውንም አይነት ግዳጅ መወጣት በሚችልበት ደረጃ ላይ ስለመድረሱ የተናገሩት ሌተናል ጀነራል ይልማ መርዳሳም አሁናዊው የኢትዮጵያ አየር ኃይል የፈጠረው አደረጃጀት ዓለም አቀፍ እውቅና እንድናገኝ ከተለያዩ ሀገራት ጋር የጠነከረ ግንኙነት እንዲፈጠርም እንዳስቻላቸውም ገልጸዋል። ትጥቆቻችንም በዚህ መልኩ ነው አሻሽለን አሁን የውጊያ ፕላትፎርማችን ጨምረዋል። የትራንስፖርት ፕላትፎርማችን ኤር ሞቢሊቲ የምንለው ጨምሯል። የማሰልጠኛ አቅማችንን ጨምሯል። ይሄን በማድረጋችን በሚገርም ሁኔታ ድሮ ምንም ከኛ ጋር መስራት የማያስቡ ሀገሮችም አሁን ከእናንተ ጋር ብንመተን ብንሰለጥን፣ የእናንተ የስልጠና ቦታችሁ በጣም ያምራል፣ ቃል በቃል የዓለም አቀፍ ወርልድ ስታንዳርድ የስልጠና ማዕከል ነው ያላችሁ ብሎ የመሰከሩ ሀገሮች አሉ። ወርልድ ክላስ ሶ ከእናንተ ጋር ብንሰለጥን ብታሰለጥኑልን፣ የጥገና ቦታችሁ ጥሩ ስለሆነ ብትጠግኑልን፣ አብረን የልምምድ የልምድ ልውውጥ ብናደርግ ብሎ አሁን በርካታ ሀገሮች እንትን እያሉ ነው። አንዱ አሁን የምናካሂደው የኤር ሾም እሱ የእሱ ውጤት ነው። እነኚህን መሰረተ ልማቶች ባንገነባ ኖሮ ማንም በጫካ ውስጥ አውሮፕላኑን አምጥቶ የሚያስቀምጥ ሰው የለም። ሶ የዛ የመሰረተ ልማቱ ግንባታ ጠቅሞናል። ይህ አንጋፋ ተቋም በአሁኑ ጊዜ በዘመኑ የበረራ ቴክኖሎጂዎች ራሱን አደራጅቶ በራስ ማዘዣና መምሪያ አውሮፕላኖችን በማስተናገድ አቅሙ ከፍተኛ ደረጃ ላይ ስለመድረሱ የተደረገለት የለውጥ አብዮት ማሳያ ስለመሆኑ የገለጹት ሌተናል ጀነራል ይልማ መርዳሳም በዲፕሎማሲያዊ ግንኙነት ረገድ ከኢትዮጵያ ጋር የተጠናከረ ወዳጅነት ከመሰረተችው የተባበሩት አረብ ኤምሬትስ ጋር የፊታችን ቅዳሜ 88ኛ ዓመቱን የምስረታ በዓል ምክንያት በማድረግ የሚደረገው ልዩ የበረራ ልምምድም አየር ኃይሉ ከለውጡ መንግስት ወዲህ የደረሰበት የከፍታ ደረጃ ማሳያ ስለመሆኑም ተናግረዋል።